እልክ አይደለሽም ኦሬዲ ተሳስተሻል እግዚአብሔር አምላክ ያቀርሳት ተጠረኝ ጌታ ሆይ አትናፈኝ ያንተ ተሳስተሽ ቆሎ ነበርኩ ሰውዳ ውዳ አሁን ሰዓት አልቋ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ ምንድነው ጌታ ያረጋግልሽ በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከልከል ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ ለምን አለሽ እግዚአብሔር ይመስገን የጌታ ስም የተባረከ የት ሀገር ነው የምትኖሪው? እኔ ባለፈው ጸልየልኛል ፈረንሳይ በመኖር ብዬ። ኦኬ ፈረንሳይ ነበር የምትኖሪው። ምክንያቱም ምንድነው መሰለሽ ተወርውሮ እንደገና የገባ መንፈስ አያለ። ወይ እግዚአብሔር ሰው እነሰከ ነው በቃ ነው። ምክንያቱም ህልምሽ ልክ አይደለም ለሊት ልክ አይደለሽ ልክ አይደለሽም ኦሬዲ ተሳስተሻል። እግዚአብሔር አምላክ ያቀርሳት ተጠረኝ ጌታ ሆይ አትናፈኝ ያን Okay, can I deliver? Let's እንድትወጪ ልጸልይልሽ እግዚአብሔር ሰው ብዙ ነገር ታሰርኩኝ። እኔ የምልሽ እህት ዝናሽ Yes. በጣም ከባድ የሆነ ኮምፕሊኬሽን የማይፈታ ነገር ነው ይዞብሽ የሚመጣው ሁልጊዜ። የሚገርመው ነገር የማይፈቱ ነገሮች እና የሚገርመው ነገር ሁልጊዜ ስፒሪቱ እየታደሰ ነው የሚመጣው አንቺ ጋር። Yes. አዲሱ ነው የሚመጣው። I feel this ወራወርብኝ ሉለሊ። አንቺ የሞተ ሰው ነው ማየው እባብ ነው የምታየው። ይሄ እባብ ባልዋ ነኝ ነው የሚለው። እኔ ባል ነኝ። Yes. I feel it like that when I pray. ጸልይ እንደዛ feel አረጋለሁ የእግዚአብሔር ሰው በእውነትና ባለፈው ጊዜ እኔ ምን አልኩኝ? ቆይ እጆችሽን ዘርጊ። ይሄንን እባብ ላንዴና ለመጨረሻ ጊዜ ኢየሱስ ይነቅለዋል። አሜን። እጆችሽን ብቻ ዘርጊ። የሚገርመው ነገር ፋይናንስሽን ይበላል። ሰው ተቀምጦ ሰው ባዶ እንዴት ይሆናል? ፋይናንስ ይባል ዜሮ ያረጋል። ሜሬጅሽን ይሄ ትዳር እንድትይዥ አይፈልግም። ማነቀው ስራው። ኦኬ እኔ ዛሬ ልጸልይልሽ በጌታ በኢየሱስ ክርስቶስ ስም። እጆችሽን አንሺ። አንተ እባ በጌታ በኢየሱስ ክርስቶስም ሰዓት አልቋል። ውጣ ተለበል ውጣ። ይኸውላችሁ ነው ተመልከቱ እባቡ ይኸው እጇን ይሁን ተመልከቱ። ማይ ጋድ እኔ እኮ አላሰብኩም አንተ ጋር እንዳትሄድ እኮ ዘጋኋትኝ። ዘጋት ባሏን ያስ እጇ ላይ ነው ያለው። ተመልከቱ ይሄ መንፈስ እጇ ላይ አለ፣ ምላሷ ላይ አለ፣ አናቷ ላይ አለ። ተመልከቱ ዝምብላችሁ ተመልከቱ። ያለለበት ቦታ የለም። ሉክ ፊቷ እንዴት እንደሚያረጋ ተመልከቱ። I will kill her ሻታገለግልም እሷ አታገለግልም አትፈልጉ። ስማ ከዚህ ሰዓት ጀምሮ ያንተ ነገር ተቋርጧል ተበላሽቷል። እኔ ወጣታለሁ። አግነቁት ባሎን
ساعات عالقوا ساعات عالقوا ساعات عالقوا ساعات عالقوا أنت إيه ما ودا عالجوان لقك منيتوان لقك منيتوان لقك سقروالاي إجوالاي السونة توالا هلو ودا عم بيسوس كريستوس مسال I love her. No! He's going. Look. Look. Yautan. He's going. Uk atwa, uk atwa, uk at hide a limb. Tibabwa, tibabwa hide a limb. Nigga grow, nigga grow, I love. Barakatwa, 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 barakatwa
መስዋዕትን አሁን ዜሮ አድርጋለሁ በኢየሱስ ክርስቶስ ስም ሶስት ጊዜ በኃይል ጮህና በኃይል ጮህ ትናው በናዝሬቱ ጌታ በኢየሱስ ስም ቀጥል ቀጥል ቶሎ በል ቀጥል ቀጥል አሁን ቶሎ በል እናውጣላት ያርጎይ ያርጎይ ሁለተኛ የመጨረሻ የመጨረሻ ክብር ለጌታ ይሁን she is delivered ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔርን አመስግኑ she is delivered she is delivered she is delivered ለጌታ ለኢየሱስ ክርስቶስ እልልታ ያለው ሰው ጭብጨባ ያለው ሰው wonderful wonderful ዝናሽ bye bye ከዚህ በኋላ spirit of snake no more spirit of snake bye bye ለጌታ ክብር ስጪ እልልታ ያለሽ እልልታ ለጌታ እልልታ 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 I am free. ጌታ ናመስክኝ ዛሬ የደስታሽ ቀን ነው ዛሬ የወደቅሽበትን አጣቂም የተያዘው ገንዘብ የተወሰደው ገንዘብ ሁሉ እግዚአብሔር አምላክ ወደ ህይወትሽ ያመጣዋል እግዚአብሔር ሰው አይኔ አየ አይንሽ ሁሉ ተከፈተ ሃሌሉያ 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 ክብር ለኢየሱስ ይሁን ጌታ ስሙ ይባረክ እግዚአብሔርን አመስግኝ ጌታ ኢየሱስ ክርስቶስ everything በላይሽ ላይ ታድሶ የመጣው ባልዋለኝ የሚለው መንፈስ ተባረከ ሁሉ ነገር ይስተካከላል ጌታን አመስግኝ ነፃ ነሽ ተባረክ ጌታ ኢየሱስን አመስግኝ አሜን አሜን ተባረክልኝ እቴ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰ ላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ ምንድነው ጌታ ያረጋግልሽ በያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing
dotvn@yahoo.com ላይ አሁን ነው ይመዝገቡ።